የተወካዮች ምክር ቤት የሰላም ሚኒስትርን የዘጠኝ ወራት የስራ አፈጻጸም በገመገመበት 38ኛ መደበኛ ስብሰባው ከፓርላማው አባላት ለሚነሱ ጥያቄዎች ማብራሪያ ለመስጠትና የዘጠኝ ወራት አፈጻጸሙን ለማቅረብ ለተገኙት ወይዘሮ ሙፈሪያት ካሚል በአገሪቱ ዘላቂ ሰላምን ለማረጋገጥና ዜጎች በአካባቢያቸው ተረጋግተው እንዲኖሩ ለማስቻል እየተሰሩ ባሉ ስራዎች ዙሪያ ከምክር ቤቱ አባላት ማብራሪያ ተጠይቋል። ሚኒስትሯ ዜጎችን በማፈናቀል ለችግር እንዲጋለጡ ያደረጉና ግጭት በመቀስቀስ ተጠርጥረው የፍርድ ቤት ማዘዣ የወጣባቸውን በህግ ከማቅረብ አንጻር ከ50 በመቶ በላይ ስራዎች ተሰርተዋል ብሏል። ተጠያቂ የሆኑ ሰዎች ወደ 50% ገደማ ከተጠረጠሩና ኬዝ ከተጣራባቸው ሰዎች ውስጥ 50% ገደማ የሚሆኑትን ተጠያቂ የማድረግ ስራ ተሰርቷል። ቀሪ 50%ዎቹን ወደ ህግ የማቅረብ ጉዳይ ላይ ጉድለት አለ የሚል ነው ለተከበረው ምክር ቤት ያቀረብ ነው። ከተያዙት ውስጥ አመራሮችም የጸጥታ አካላትም አሉበት ማለት ነው፣ ከክልል አመራር ጨምሮ። የሰላምና የውጭ ግንኙነት ጉዳዮች ቋሚ ኮሚቴ በሚኒስቴር መስሪያ ቤቱ የዘጠኝ ወራት አፈጻጸም ዙሪያ ያለውን ምልከታ የቋሚ ኮሚቴው ሰብሳቢ አቶ ተስፋዬ ጣባ ያቀረቡ ሲሆን የህግ የበላይነትን ከማስከበርና መሰል ክንዋኔዎች ጋር የተያያዙ በዘጠኝ ወራቱ የታዩ ውስንነቶችን አንስቷል። የተለያዩ ወንጀሎችን ፈጽመዋል ተብለው የተጠረጠሩ ግለሰቦችን ወደ ፍትህ ከማቅረብ አኳያ የሚታዩ በተለያዩ አካባቢዎች የሚታዩ የፖለቲካ ቁርጠኝነት ማነስ ጉድለቶች ከፍተኛ የሆነ ዋጋ በደሃው ህብረተሰብ ክፍላችን ላይ ከፍተኛ ጉዳት እያደረሱ በመሆኑ በዚህም ቀጣይነት ባለው መልኩ ግጭቶች እንዲባባሱ በሰው ህይወትና አካል ስነ ልቦና ላይ ሊካስ የማይችል ጉዳት እያደረሱ በመሆኑ በምንም አይነት ሁኔታ ሊከፈል የሚገባውም ዋጋ ተከፍሎ የህግ የበላይነት እንዲረጋገጥ ከሚመለከታቸው አካላት ጋር በመቀናጀት ሊሰራ ይገባል ብለናል። በተለያዩ ቦታዎች ላይ ከምናያቸውና ከምንሰማቸው አኳያ አሁንም ቢሆን ህገወጥ የሰው ዝውውሩ፣ የጦር መሳሪያ ዝውውሩም በአሳሳቢ ደረጃ ላይ የሚገኝ ስለሆነ አሁንም የሚኒስትር መስሪያ ቤቱ የሚመለከታቸውን አካላት በማቀናጀት ይህንን በጥብቅ አሰራር ትኩረት ሰጥቶት ሊሰራው ይገባል ብለናል። ለተፈናቃይ ወገኖች ከሚደረገው ድጋፍ አንጻር በተለይ መጪው ጊዜ የዝናብ ወቅት እንደመሆኑ ተፈናቃይ ወገኖችን ታሳቢ ያደረገ የቅድመ ዝግጅት ስራ እንዲሰራም ቋሚ ኮሚቴው አሳስቧል። የመጠለያ ጣቢያዎች የሚገኙ የተፈናቀሉ ወገኖቻችን በብዛት አሉ። ስለዚህ ወደ እነሱ የሚወስዱት መንገዶች በዝናብ ሊበላሹ ይችላሉ። ያሉበትም መጠለያ የዝናብ ሁኔታው የክረምቱ ሁኔታ ለመቋቋም የሚያስችል አይደለም። ከዚህ አኳያ ሚኒስትር መስሪያ ቤቱ ከሚመለከታቸው መንግስታዊና መንግስታዊ ያልሆኑ አካላት ጋር በመቀናጀት በልዩ ሁኔታ ትኩረት ሰጥቶ አስፈላጊውን ቅድመ ዝግጅት እንዲያደርግ ቋሚ ኮሚቴው ያሳስባል። ከዚህ ውጪ በህዝብ ለህዝብ መድረኮች ግንዛቤ ለመፍጠርና አብሮ የመኖር እሴትን ለማጠናከር የተሰሩ ስራዎችን እንዲሁም የመረጃ መረብ ደህንነት ኤጀንሲን ገለልተኛና ታማኒ ተቋም ለማድረግ እየተሰሩ ያሉ ስራዎችን ቋሚ ኮሚቴው በመልካም ጅምር መገምገሙንም አቶ ተስፋዬ አባ ተናግሯል።